ፕሮፌሲ ማስፋፋት ፕሮግራም አይደለም ፕሮፌሲ ማስፋፋት ፕሮግራም አይደለም ክራይስትን ገልጦ የመናገር ፕሮግራም ጌታ ኢየሱስ ክርስቶስ በታሪክ ውስጥ እንዳለፈ አንድ ተራ ሰው አድርጎ ማመንና መቀበል ማንንም ሰው አይከብደው ደግነቱን የግፍ ወቱን ማንንም ሊቀበል ይችላል ታሪክም ይሄን አይከድም ታሪክም አይከድም ለመዳን ግን ኢየሱስ ክርስቶስ አምላክ እንደሆነ ማመን ግድ ይላል በመስቀል ላይ የሞተው ሰው ብቻ ከሆነ ሞቱ ሰማዕትነት እንጂ ቤዛነት ሊሆን አይችልም በመስቀል ላይ የሞተው ሰው ብቻ ከሆነ እንደ ጎርጊስ ሰማዕቱ አንቱ ያረገው ይችላል ይሆናል እንጂ ቤዛ አያደርገው ቤዛ አደረገው በመስቀል ላይ የሞተው አምላክ ነው ካልክ መለኮት ደግሞ የመሞት ባህሪ የለው ስለዚህ እርሱ ፍጹም ሰው ፍጹም አምላክ ነው ማቴዎስ ንጉስ ሄሮድስ ሉቃስ ጢባሪዮስ ቄሳር ማርቆስ ደግሞ መጥምቁ ዮሐንስን የጊዜ ድንበር አድርገው ሲነሱ ዮሐንስ ግን የጊዜ ድንበር ወደሌለው መጀመሪያ ላይ መጣቸው ሲፈልግ መጀመሪያ ከሌለው መጀመሪያ ይጀምርላቸዋል በመጀመሪያ ቃል ነበር ይሄ መጀመሪያ የሌለው መጀመሪያ